ጽሑፍ እንደ ደብዳቤ እንደሆነ ጽሑፉን ሲጽፍ ከተለያዩ ከሰሙ ካዩ ከተረዱት ጭምር ጠይቆ እንደጻፈ የጻፈውም ቴዎፍሎስ ለሚባል አንድ ባለጸጋ እና የሮም ባለስልጣን ሰው እንደሆነ እና የዚህ መጽሐፍ ዋና ሐሳብ መንፈስ ቅዱስ እንዴት ቤተክርስቲያንን እንደመራት ማሳየት እንደሆነ ባለፈው ሳምንት አይተናል። ብሉይ ኪዳን የአብ ዘመን፣ አዲስ ኪዳን የጌታችን እርገት እስከ ጌታችን እርገት ድረስ ያለው ዘመን የወልድ ዘመን፣ በኋላ ደግሞ የመንፈስ ቅዱስ ዘመን እንደሆነ እና መጽሐፍ ቅዱስ መጽሐፈ ሥላሴ እንደሆነ ባለፈው አይተናል። እና በዚህ ውስጥ እንዴት አድርጎ ጌታችን ኢየሱስ ክርስቶስ ተስፋውን እንደፈጸመ ዛሬ ደግሞ በደንብ እንማራለን። ሐዋርያት ተሰብስበው እያለ ወደ ሰማይ እያዩት ማረጉን፣ ወደ ሰማይ ሲያረግ ደግሞ መላእክቶች ተገልጠው በዚሁ መንገድ በታላቅ ክብር እንደሚመጣ የምስራች ወንጌል እንደሰበኩ አይተናል ባለፈው ሳምንት። ከዚያ በኋላ 120 ቤተሰቦች ናቸው አሁን እዚህ ጋር ያሉት። 120 ቤተሰቦች ናቸው እንግዲህ ጌታችን በጣም የሚገርማችሁን ነገር ነው መነግራችሁ። ጌታችን ያስተማረው ብዙ ዘመን ነው በእስራኤል። እንግዲህ ዋናው ተናጋሪ ነው ክርስቶስ፣ ቃል ነው፣ እግዚአብሔር ቃል ነው፣ ሰማይን ምድርን የሰራ ቃል ነው። ግን ያ ቃል በስጋ ተገልጦ ሲናገር እስራኤል ብዙ አልሰሙትም ነበር። እና ከዛ ሁሉ ዘመን አገልግሎት በኋላ ያተረፋቸው ምርጦቹ 500 ሰዎች ነበሩ። ከነዛ ውስጥ ደግሞ 500 ሰዎች ምዕመናን ናቸው። ከነዛ ደግሞ ምርጦች የሚባሉት 120 ነበሩ። 12ቱ ደቀ መዛሙርት ደግሞ 36 ሴቶች ቅዱሳን አንስት ይባላሉ ሴቶች። ከዛ ደግሞ ሌሎች አገልጋዮች ደግሞ ተደራቢ አገልጋዮች እረድ ይባላሉ። እነዚህ ተደምረው 120 ቤተሰቦች አንድ ላይ ተሰብስበው ይጸልዩ ነበረ። አሁን እዚህ ጋር ባለፈው ሳምንት ስንማር እንደነበረው ዛሬ ምን ከልሰዋለን። ተሰብስበው ከሚጸልዩት ውስጥ በዋና የተጠቀሱት 12ቱ ደቀ መዛሙርትና የጌታችን እናት እመቤታችን ድንግል ማርያም ናቸው የተጠቀሱት። ሌሎቹ 120ዎቹ በስም ዝርዝር አልተጠቀሱም። ግን 120 ቤተሰብ በአንድ ቤት ተሰብስበው በአንድ መንፈስ በአንድ ልብ ጸልዩ ነበር። ይህ አንድ ልብ የሚል ሀሳብ የሐዋርያት ሥራ መጽሐፍ ዋና ሀሳብ ነው። ቤተክርስቲያን ስትመሰረት መንፈስ ቅዱስ በአንድ ልብ የሆኑትን ሰዎች ነው ያገኛቸው። እና ምን ያህል ጸጋ እንደሚሰራ በዛ ጉባኤ መካከል ወደፊት በትምህርቱ እያየን እንመጣለን። በአንድ ልብ ሆነው እየጸለዩ እያለ ነው ባለፈው ሳምንት ተምረን ያቆምነው። እግዚአብሔር በፈቀደልን መጠን ዛሬ ደግሞ ከቆምንበት እንቀጥላለን። 12 ጀምሮ ከልሰና አንብበው ኃይልዬ። የሐዋርያት ሥራ ምዕራፍ 1 ምዕራፍ አንድ የሚያነቡ ሰዎች እንዲከታተሉት ብዬ። በዚያም ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖርበት ሰገነት ወጡ። ጴጥሮስና ዮሐንስም፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፌዎስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ልጅ ይሁዳም፣ እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይጠሩ ነበር። አሁን ባለፈው አይተነዋል። ይህንን እንደሆነ መከለስ ያክል ነው። ደብረ ዘይት ጌታችን ያረገበት ተራራ ነው። ጌታ ካረገበት ተራራ ወደ ማርቆስ እናት ቤት ድረስ ያለው መንገድ የሰንበት መንገድ ያክል እንደሆነ ባለፈው ሳምንት አይተናል። አንድ ሰው በሰንበት መሄድ የሚገባው አይነት የመንገድ ልክ ነው የሰንበት መንገድ የሚባለው። ያን ያህል የሚርቅ ቦታ ነበረና ተመልሰው ተሰበሰቡ። በጊዜው እንዲሰበሰቡ የሚያደርጓቸው ብዙ ምክንያቶች አሉ። አንደኛውና ዋናው ምክንያት ጌታ ኃይልን እስክትቀበለው ድረስ በኢየሩሳሌም ቆዩ ማለቱ ነው። እነዚህ ሰዎች የኢየሩሳሌም ሰዎች ሳይሆኑ የገሊላ ሰዎች ናቸው። ነገር ግን ኃይልን ለመቀበል የጌታን ቃል ታምነው መጠበቅ ነበረባቸው በኢየሩሳሌም። ሁለተኛው ምክንያት ደግሞ የአይሁድ አስፈሪነት ነው እንዲሰበሰቡ የሚያደርጋቸው። ጌታችንን ከሰቀሉ በኋላ ከባድ የሆነ መገለል በሐዋርያት ላይ ይፈጸም ነበርና እነዚህ ነገሮች ስብስብ እንዲሉ አድርጓቸዋል። እና በሐዋርያት ሥራ መጽሐፍ ላይ ክርስቶስ ቤተክርስቲያንን ያነደዳት በማዕበል እንደሆነ ታያላችሁ። ቤተክርስቲያን ተቀጣጥላ የወጣችው በማዕበል ውስጥ፣ በመገፋት ውስጥ፣ በግድያ ውስጥ፣ በተለያየ መከራ ውስጥ ነው ያደገችውና የሰፋችው። ይህ በጣም አስገራሚ ነገር ነው። እና እነዚህ ሰዎች ከውጭ የሚመጣባቸው ግፊት እንዲሰበሰቡ አንድ ላይ አድርጓቸው ነበር።
እና በዛም ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እነርሱም ከኢየሩሳሌም ሰንበት መንገድ ያክል ይራቀ ነበር። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብ፣ እንድሪያስ፣ ፊልጶስ፣ ቶማስ። ጴጥሮስ ታቆታላችሁ አለ። ስምዖን ጴጥሮስ ነው መጀመሪያ የተጠቀሰው፣ አለቃ ስለሆነ የሐዋርያት ኃላፊ ስለሆነ ጴጥሮስ ነው። ዮሐንስ ያው ዮሐንስ ነው፣ ወንጌላዊ ዮሐንስ ነው። ያዕቆብ የወንጌላዊ ዮሐንስ ወንድም ነው። ኃይለኛ ነበር የሚባለው ማለት እሳት አውርደህ የሰማርያ ሰዎች ብላቸው ብሎ የለመነው ሰው ነው ያዕቆብ። ኃይለኛ የነበረ ሞገደኛ የነበረ የዮሐንስ ወንጌላዊ ወንድም ነው። ቀናተኛ ያዕቆብ፣ እንድሪያስ፣ እንድሪያስ የጴጥሮስ ወንድም ነው። ፊልጶስ በናዝሬት ጌታ ኢየሱስን እንዳገኘ ለናትናኤል የተናገረው ነው ፊልጶስ። ቶማስ ያው አላምንም ብሎ የነበረው ትንሣኤ ሙታን የለም ብለው ከሚያምኑ ሰዱቀባን ወገን የመጣ በኢየሱስ ክርስቶስ ችንካርና የጎን ቁስል ምክንያት ያመነ ነው ቶማስ። በርቶሎሜዎስ ናትናኤል ነው የዋ የተባለው ሰው በርቶሎሜዎስ። ማቴዎስ ያው ቀራጭ ነበረ፣ ማቴዎስ ወንጌል ሊጻፍልን። የእልፊዎስ ልጅ ያዕቆብ። ቀናተኛ የሚባለው ስምዖን፣ ባለፈው እንዳልኳችሁ ቀናተኛ ማለት ለአይሁዳዊነት የሚቀና ብሔርተኛ ማለት ነው። እና ጠንካራ የሆነ ስሜት ነው ስሜቱ፣ በቃ ከአይሁዳዊ ውጪ እግዚአብሔር ሌላ ሰው የለውም ብለው የሚያምኑ ናቸው። እና ሌላው ሁሉ ህዝብ ቢሞት ግድ የሌላቸው ናቸው። ከዚህ የተነሳ ቀናተኞች ምርጥ አይሁዳዊ ደም ያለውን የሚቀበሉ ናቸው። ዛሬም ድረስ በነገራችን ላይ ኦርቶዶክሳዊ የሚባሉ አሉ በእስራኤል። ቀናተኛ አይነት ስሜት ያላቸው ናቸው። እና እነዚህ ከሩሲያ፣ ከፖላንድ፣ ከኢትዮጵያ፣ ከሊቢያ የሚሄዱትን አይሁድ አይቀበሉ። ከነሱ ደማቸውን እንኳን ተቀብለው ሕክምና ቦታ ላይ ደማቸውን አይቀበሉ። ለምን? የእኛ ንጹህ ደም ነው፣ እኛ ንጹሐ ያዕቆባውያን የሚል ስሜት ያላቸው ናቸው። ልክ እንደዚህ አይነት ስሜት ያላቸው ናቸው ቀናተኞች። አብዝተው የሚጠሩት ደግሞ ቀራጭን ነው። ቀራጮች ለሮም መንግስት ታክስ የሚሰበስቡ ናቸው። ያው ህዝባቸውን እየበደሉ ነው ታክስ የሚሰበስቡት። እና በዚህ ምክንያት የእስራኤል ጠላቶች ብለው የሚያስቧቸው ቀራጮችን እነ ማቴዎስ ነው። አሁን እዚህ ጋር ማቴዎስ አለ፣ ቀራጭ ነው። ደግሞ ቀናተኛው አለ በኢየሱስ ክርስቶስ ጉባኤ ማለት ነው። ምን ያህል የክርስቶስ መንፈስ ሰዎችን እንደሚያስማማ የምናይበት ምዕራፍ ነው ይሄ ምዕራፍ። እና የእልፊዎስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ ያዕቆብ ልጅ ይሁዳ፣ ያዕቆብ ልጅ ይሁዳ ማን እንደሆነ በደንብ አልገባኝም። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆኖ ለጸሎት ይተጉ ነበረ። የጌታችን ቤተሰቦች የዮሴፍ ልጆች አሉ፣ እመቤታችን ደግሞ ማከላቸዋለች። እና እንግዲህ የእግዚአብሔር መንግስት ምሳሌ ነው ይሄ። በእግዚአብሔር መንግስት ውስጥ የክብር መለያየት አለ። መቼም አንዱ ከአንዱ ይበልጣል በክብር። አሁን እዚህ ውስጥ ያሉት ጴጥሮስ፣ ማቴዎስ፣ ድንግል ማርያም ማዕረጋቸው የተለያየ ነው፣ ግን አብረው ነው የሚቀመጡት። ምንም ማዕረግና ክብር ቢለያይም መንፈሳቸው ግን በክርስቶስ የሆኑ ሰዎች አንድ እንደሆኑ ማሳያ ናቸው እነዚህ። ወደፊት በሰማይ ስንገባም ከነዚህ ቅዱሳን ጋር እንደምንኖርም ማሳያ ናቸው። እና ቤተ ክርስቲያን ቤተ ቅዱሳን መሆኗን ማሳያ ናቸው። አሁን እዚህ ጋር የእግዚአብሔርና የቅዱሳን ህብረት ነው የሚታየው። በመጀመሪያ ኢየሱስ ክርስቶስን እናየዋለን በመካከላቸው ሲያረግ ሲባረክ፣ ቀጥሎ ደግሞ መንፈስ ቅዱስ ደግሞ ይመጣል እናየዋለን። እንደገና ደግሞ እነዚህ ቅዱሳንን እናያለን። ስለዚህ ይሄ ቅዱሳን የእግዚአብሔርና የቅዱሳን ህብረት ነው። ቤተ ክርስቲያን ስትተረጎም የእግዚአብሔርና የቅዱሳን ህብረት ማለት ናት። እና በፍጹም ተጣጥሎ መታየት የለበትም። ቅዱሳን ብቻ የምትባል ቤተክርስቲያን የለችም። እግዚአብሔር ብቻ የሚባል የለም። እግዚአብሔር ብቻውን የነበረበት ዘመን አለ፣ ግን ከፍቅሩ የተነሳ ቅዱሳንን ወልዷል እግዚአብሔር፣ ክብር ይግባው። ስለዚህ ከልጆቹ ጋር የሚታይ ግንድ ስለሆነ ከቅርንጫፎቹ ጋር የሚታይ ነውና አሁን ወደፊት የምናየው እንደዚህ ነው። እና ይሄ የቅዱሳን ህብረት ቤተክርስቲያንን ይወክላል ማለት ነው። እና እነዚህ ሁሉ በአንድ ልብ ሆነው ለጸሎት ይተጉ ነበር። አሁን የጸሎትን ጥቅም የሚያውቁ እንደሆኑ ተመልከቱ። ለጸሎት ይተጉ ነበር። በአንድ ልብ ተሰብስበው የሚያድሙ አልነበሩም። በአንድ ልብ ተሰብስበው ሮማን ስለመገልበጥ ፖለቲካዊ አለማላጥን እየተነሱ አልነበረም፣ ጸልዮ ነበር። እና የመጸለይን ጥቅም የምናይበት ምዕራፍ ነው ይሄ ምዕራፍ። ጸሎታቸው በአንድ ልብ መሆናቸው ጸሎታቸውን ጉልበት ያለው እንዲሆን አድርጎታል። እና ሁልጊዜም ቢሆን የሚጸልዩ ሰዎች ያሸንፋሉ።
የሚጸልዩ ሰዎች ሰማይ ከፍታሉ። የሚጸልዩ ሰዎች የእግዚአብሔርን ክንድ ያንቀሳቅሳሉ። እና መጸለይ ትልቅ ኃይል አለው። ጸሎት እግዚአብሔርን ይቀሰቅሰዋል። ጌታ በምሳሌ እንዳስተማረን ምንድነው ያስተማረን? አብስታችሁ ጩ ጸልዩ፣ ሁልጊዜ ሳትታክቱ ዘወትር ጸልዩ። ምን ማለት ነው? ሳይደክማችሁ ሳትሰለቹ ጸልዩ። ያቺ ሴት እንግራ በሌሊት በመጣባት ጊዜ በሩን እየደበደበች እንጀራ ተለምናለች። ጎረቤቷ ጎረቤቶች ተኝተዋል፣ ግን እንጀራ በሩን ስለምትመታ ብቻ ስለረሸዋ ሲሉ እንጀራ ሰጧት። አንደኛዋ ደግሞ ወደ ዳኛዋ ሄዳ ፍረድልኝ ፍረድልኝ ትለዋለች። ዳኛው ጨካኝ ነው። ነገር ግን ልዝነዛዋን አስቦ ስለ ልዝነዛዋ ሰጣት። የምድሩ ጨካኝ ዳኛ ፈራጅ እንዲህ ከሰማ እግዚአብሔር ይሰማልና መጸለይ እንደሚገባ ጌታ አስተምሮ ነበር። ይህን ተግባራዊ አድርገው እናያቸዋለን። እነዚህ ቅዱሳን በአንድ ልቦን ይጸልዩ ነበር። ቀጥል። በዚህም ወራት ጴጥሮስ 120 በሚያህል በሰዎች ማህበር አብሮ በነበሩ ወንድሞቹ መካከል ተነስቶ ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባል። ከእኛ ጋር ተቆጥሮ ነበርና በዚህም አገልግሎት ታድሎ ነበርና ይህ ሰው በአመፃ ዋጋ መሬት ገዛ፣ በግንባሩም ተደፍቶ በመካከሉ ተሰነጠቀ፣ አንጀቱን ሁሉ ተዘረገ፣ ለኢየሩሳሌም እንደሚሆኑ ታወቀ። ስለዚህም ያ መሬት በቋንቋቸው አኬዳማ ተብሎ ተጠራ፣ እሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን የሚኖርባትን ማይኖር ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። አሁን ጴጥሮስ ነው ለመናገር የተነሳው በዚህ ጉባኤ ውስጥ። ጴጥሮስ የሐዋርያት አለቃ ነውና በጎችን ጠብቅ ብሎ ጌታችን አስቀድሞ በዮሐንስ ወንጌል ምዕራፍ 21 አዞታል። ስለዚህ ተናጋሪ ነው፣ አፈ ጉባኤያቸው ነው። ቀደም ብሎ ተነሳና በተሰበሰቡበት መካከል ሀሳብ አቀረበ። አሁን 12 ደቀ መዛሙርት ነበሩ ጌታ የመረጣቸው። ከ12ቱ አንዱ ጎድሏል። አንዱ ስለጎደለ 12 መሙላት አለባቸው። ለምንድን ነው 12 የሚሞሉት? የእስራኤል ነገዶች 12 ናቸው። የመጀመሪያውን ወንጌል 12ቱ ሐዋርያት ለእስራኤል ነገዶች በመስበካቸው ምክንያት ለእስራኤል ነገድ ምስክር እንዲሆን ነው። ስለዚህ ቁጥራቸው መሙላት አለበት፣ ነገዱን መሙላት አለበት። አለዛ በእግዚአብሔር ፍርድ ቀን አንደኛው ነገድ ይከራከራል። 11 እንዴት 12 ነገድ ይሰብካል ይላል። ስለዚህ እግዚአብሔር ሙሉ እንዲያደርገው ምስክርነቱን 12 ደቀ መዛሙርትን ጠራ። ለ12ቱ እስራኤል ቤት ምስክር እንዲሆኑ ነው። አላምንም ላሉት ደግሞ ፈራጆች እንዲሆኑ ነው። ወደፊት ደግሞ ባለፈው ራእይ እንደ ስንማር እንዳየነው ሲመጣ ጌታችን በዚህ በሺህ ዓመት መንግስት ውስጥ 12 ወንበር ይቀመጣል። ነገስታት ሆነው ፈራጅ ሆነው በእስራኤል ላይ የሚፈርዱ 12 ናቸው። ስለዚህ ያ ቁጥር ነው መምላስ ተላለበት መምረጥ አለብን የሚል ሐሳብ አቀረበ ቅዱስ ጴጥሮስ ማለት ነው። በዚያም ወራ ጴጥሮስ 120 በሚያክሉ ሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተነገረውን የመጽሐፍ ቃል ይፈጽም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበርና። አሁን ስለ ይሁዳ ተናገረ። ስለ ይሁዳ የተናገረው ይሁዳን ለማማት አይደለም፣ ዓላማ ያለው ነገር ስለሆነ ነው። የእሱም ቦታ መተካት ስላስፈለገ እንጂ ክርስቶስ የገባው ሰው ስለ ሰዎች የማውራት ጊዜ አይኖረውም። ሰዎች ብዙ ጊዜ አይታችሁ ከሆነ ደጅ ላይ ስለ ሰው ሲያወሩ የምታገኟቸው ወደ ክርስቶስ ስላልደረሱ ነው። ልክ ሰው ክርስቶስን ሲያገኝ ሽባ ይሆናል ለዚህ ዓለም ስራ ማለት ነው። አስፈላጊ ሆኖ ስላገኘው ነው ጴጥሮስ ያነሳው ይሁዳን። የይሁዳ መጥፋት ትልቅ ጉዳይ ሆኖ አይደለም እና ምንድን ነው ቀደም ብሎ ትንቢት የተነገረለት እንደሆነ ተናገረ። መዝሙር 66 ላይ መዝሙር 68 በቀንፍ 69 ላይ ስለ ጌታችን የተነገረ ትንቢት ላይ ነው ይሄ ቃል የተናገረው እና ምን ይላል? የሚያጽናናኝ አጣው ከቁጥር 20 ጀምሮ ነፍሴ ስድብን ሐሳርን ታገሰች፣ አስተዛዛኝም ተመኘው አላገኘውም። ስሙኝ ዝም ብላችሁ። የሚያጽናናኝም አጣው ለመብሌ ሐሞት ሰጡኝ፣ ለጥማቴ ሆምጣጤ አመጡልኝ። ማዕዳቸው በፊታቸው ለወጥመድ ለፍዳ ለእንቅፋት ትሆንባቸው። ዓይኖቻቸው እንዳያዩ ጨልሙ፣ ጀርባቸውም ይጉበጥ፣ መዓትም በላያቸው አፍስስ፣ የቁጣ መቅሰፍት ታገኛቸው። ማደሪያቸው በረሃ ትሁን፣ በድንኳናቸው የሚቀመጥ አይገኝ። ይህን ትንቢት ጠቅሶ ነው እና
ማደራው ምድረ በዳቱን ተብሎ ለይሁዳ የተጠቀሰ ስለሆነ ጌታን ለሰቀሉት ለይሁዳና ለዘመዶቹ የተጠቀሰ ቃል ስለሆነ ይሁዳ በዚህ ምክንያት ከኛ ተለይቷል አለ። አሁን አንዳንድ ሰው ለምንድን ነው ጌታ ይሁዳን ይዞት የመጣው? እያወቀ ደፈርድበት ነው ወይ? ትንቢት ተናግሮበት ከሆነ ይሁዳ ማለት ዕቃ ማለት ነው እንጂ ምንም ኃጢአተኛ ሊሆን አይገባም። መጠቀሚያ ነው ያደረገው እግዚአብሔር የሚል ፍልስፍና የሞገት ይሟገታሉ። ይሁዳ ከ12 ደቀ መዛሙርት መካከል ተቆጥሮ ነበረ። ሲቆጠር ግን ጌታ እያንዳንዱን እውነት ነው ያሳየው። ምንም ነገር አላስቀረበትም። ሰው እግዚአብሔር ሊሰራበት ቢፈልግም ሁሌ ፈቃዱን ፈልጎ ጠይቆ ነው የሚሰራው። እና ፈቃዱ ወደ ክፉ ካዘነበለ ክፉ እንዲሰራበት ይሆናል ማለት ነው። ፈቃዱ ወደ በጎ ደግሞ ካዘነበለ በጎን እንዲሰራ እንዲከናወንለት ያደርጋል። እግዚአብሔር ዓለም አስቀድሞ ዓለም ሳይፈጠር ስለሚያውቀን ዓለም ሳይፈጠር አስቀድሞ ይሁዳ የሚባል ሰው አወቀ። ይሁዳ የሚባል ሰው ሲያገኝ ይሁዳ በሚሰጠው ንጻ ፈቃድ እግዚአብሔር ክፉ እንደሚመርጥም ደግሞ ጭምር አወቀ። ምርጫው ሰው ነው። ስለዚህ አይ ይሄ ሰው የምርጫው ክፉ ስለሆነ አልፈጥረውም ቢል የመፈጠር መብቱንም ይከለክለዋል። ደግሞ ግድ የለም ጥሩ ላርገው ቢል ደግሞ ፈቃዱን ይጫናዋል። ስለዚህ ይሁዳ ገና አስቀድሞ በልቡ ፈቃድ ሳይፈጠር ስለታወቀ ለዚህ ነገር በዚህ ስራ እግዚአብሔር አወቀው ማለት ነው እንጂ አስገደደው ሰራው አከናወነው ማለት አይደለም። እና ይሁዳ አስቀድሞ ስለሱ ትንቢት ተነግሮ ነበር። እና ኢየሱስ ሊያዙት መሪ ሆኖ መጣ። አብሮ ነበር አብሮ ጠጥቷል። ግን ሲመለከት ኢየሱስ ክርስቶስ መንፈሳዊ እንጂ ወኔ ያለው መሲያ ሆኖ አልታየው። እስራኤል እንደምታውቁት ጀግና ነው እንጂ የሚጠብቁት በትህትና የሚመላለስ መሲያ ይጠብቁ እና ሁኔታው ሲመለከት በፍጹም እሱ መሲያ አይደለም ብሎ በልቡ ክዶት ነበር። አንዳንድ ጊዜ መንፈሳዊነት በፍጹም የማይገባው ሰው አጠገባችሁ ይገኛል። ምንም ብታደርጉ የማይገባው ሰው አለ። ተፈጥሮ ያልሆነ ስጦታው ያልሆነ የመንፈስ ቅዱስ ስራ ያልተሰጠው ሰው አለ። በትህትና ብትመላለሱ የምታታልሉት ሊመስለው ይችላል። እንደዚህ አይነት ልብ ነው ይሁዳ ያለው። ጌታ እግሩን እንኳን ሲያጥበው እየሸነገለው ነው የሚመስለው። እና በእንዲህ አይነት ሁኔታ ጌታ ሊሰቀል ጌታችን ሊያዝ ሲል በሌሊት እየመራ የመጣው ይሁዳ ነው። እና አንዳንድ ጊዜ ጌታ እንዴት ይህን እያወቀ እግራቸውን እግሩን ያጥበዋል? እንዴት? ምን ማለት ነው? ያቅ የለም አስቀድሞ ለምን አላስወገደውም ብሎ ሰው ይጠይቃል። ይህም መልስ አለው። ጌታችን ወደፊት የሚነሱ ጴጥሮሳውያን አገልጋዮች፣ ሰባኪዎች፣ ካህናት፣ ሰባኪውን የሚያስተምሩት ሁሉ ሰዎች የእያንዳንዳቸው ይሁዳ እንዳላቸው ለማሳየት ነው። ግን ይሁዳዎቻቸውን እግራቸውን አጥበው ነው መሸኘት ያለባቸው። እና ምን ያህል የእግዚአብሔር የፍቅር መጠን ምን ያህል እንደሆን ተመልከቱ። እንደሚሰቅለው እያወቀ እግሩን አጥቦት ነው ይሸኙ እና እግራቸውን እያጠብን እንድንሸኛቸው ሲሄዱ እንኳን ማለት ነው ሊገሉን ሲሄዱ እግራቸውን አጥበው እንዲሸኛቸው ለማስተማር። እና አጠገባችሁ ስታገለግሉ ስትኖሩ በሕይወት ይሁዳ አለ፣ ጴጥሮስ አለ። አትገረሙ በሕይወታችሁ ውስጥ ይሁዳ ስታዩት ትዝ ይበላችሁ ይሄ ቃል። በቃ ይሁን እውነት ነዋ። ክፉና ደግ ከምታሳወቀው ዛፍ ስለበላን ክፉ ይሁዳ፣ ደግ ጴጥሮስ አጠገባችሁ ታገኛላችሁ። ይህን እውነት ተቀብለን መኖር እንዳለብን ለማሳየት ነው ጌታችን። ጌታዬን ባሳየን ኑሮ አጠገባችን ያሉ ይሁዳዎች